ሰላም እንደምን ሰንብታችኋል? ይህ ግሩም ትረካ ነው። ዛሬ አራት ማራኪ የኦሾ ታሪኮችን እጀላችሁ የቀረብኩት። ለመጨረሻ ጊዜ አዲስ ነገር እጄ የቀረብኩት ከሁለት ሳምንት በፊት ነበር። ትንሽ ጠፋ ብዬ ነበር፣ ያው ሌሎች ስራዎች ስላሉብኝ ነው። በጣም ይቅርታ። እንግዲህ ከተቻለ ቶሎ ቶሎ ለመምጣት ሞክራለሁ ከዚህ በኋላ። ዛሬ አራት ማራኪ የኦሾ የልጅነትና የወጣትነት ታሪኮችን የሚያሳዩ ታሪኮችን እጀላችሁ ቀርቤያለሁ። በነገራችን ላይ ኦሾ በህይወት ዘመኑ ከተናገራቸው በቅርብ አጠገቡ ለነበሩ ሰዎች ከተናገራቸው ወደ 10000 ሰዓት ከሚቆጠሩ የድምጽና የቪዲዮ ሪካርዲንጎች ውስጥ ነው ወደ 700 የሚጠጉ መጻፍቶች ይወጡት። እና ከነዚህ መጻፍቶች ውስጥ ስለራሱ ያወራው ተቀንጭቦ ሲወጣ ቢያንስ 3500 ገጽ ይወጣዋል። ስለዚህ ውቅያኖስ ነው ማለት ነው። ከውቅያኖስ ውስጥ በመዳፍ እንደመጨለፍ ያክል ነው። አራት ማራኪ የልጅነት ታሪኮች። የመጀመሪያው ደባሪው ሰውዬ ይላል። አንድ እየተጫወትኩ ያለ 5 ወይም 6 ዓመት ቢሆነኝ ነው አባቴ ጋር የሚመጣ አንድ ሰውዬ ነበር። በጣም ደባሪ ሰውዬ። እናም አባዬ ድብር ብሎታል። የዚህ ሰውዬ ነገር ስልችት ነው ያለው። ስለዚህም ጠራኝና እንዲህ አለኝ፣ ያ ሰውዬ እየመጣ ነው። እንዲሁ በከንቱ ጊዜ ሊያጠፋብኝ ነው። አንድ ከያዘ አይለቀኝም። ከሱ መላቀቅ ከባድ ነው። ቀጠሮ አለብኝ፣ ልሄድ ነው ብዬ ነው የምገላገለው። እናም በሱ ሰበብ ሳልፈልግ ከቤት ወጥቼ ዞር እመጣለሁ። ጭራሽ አንዳንድ ቀንማ ችግር የለውም የምትሄድበት አብሬ እየሄድኩ በዛ ወሬያችንን እንቀጥላለን ይለኛል። ደግሞ ምንም የምናወራው ነገር የለም እኮ። እሱ ብቻ ነው የሚያወራው። ጊዜ እንኳ አይሰጥህም። የለየለት ወሬኛ ደባሪ ሰው ነው። እኔ ብቻ አይደለውም፣ ሰው ሁሉ ነው በዚህ ሰውዬ እየተሰቃየው አለኝና እኔ ውስጥ እገባለሁ። አንተ እዚሁ እየተጫወትክ ጠብቅ፣ ሰውየው ሲመጣ አባቴ ቤት የለም በለው አለኝ። ግን ደግሞ እኮ አባቴ ሁሌ ውሸት የሚባል እንዳትናገር ይለኝ ነበር። በጣም ነው ክው ያልኩት፣ የማይጣጣም ነገር። ስለዚህም ሰውየው መጥቶ አባቴ የት አለ ሲለኝ ውስጥ ነው ግን የለም በል ብሎኛል አልኩት። አባቴ ውስጥ ሆኖ እየሰማ ነው። ሰውየው አብሮኝ ወደ ቤት ገባ። ስለዚህ እሱ ፊት ምንም ማለት አልቻለም። ከ2-3 ሰዓት በኋላ ሰውየው አባቴን በወሬ ጠዝጥዞ ሲሄድ አባቴ በንዴት ብው ብሎ መጣ። በሰውየው ሳይሆን በእኔ ነው የተናደደው። አባቴ ቤት የለም ወጣ ብሏል በል አላልኩም ነበር አለኝ ተናዷል። እና እኔስ ምን አልኩ? ያልከኝን የነገርኩት። አባቴ ቤት የለም በል ብሎኛል ብዬ ነው የነገርኩት። ግን አባቴ ያለው ቤት ውስጥ ነው። እውነቱ ያ ነው። አባቴ ቤት ውስጥ ነው ያለው። ግን ቤት የለም ብለህ ተናገር ብሎኛል ብዬ ነው የነገርኩት። እውነቱን የተናገርኩት። የፈለገው ቢመጣ ምንም ይሁን ምን እውነቱን ተናገር እያልክ ስታስተምረኝ የነበርኩ አንተ አልነበርክ? አንተው ነው እውነተኛ ሁን ያልከኝ። ስለዚህም የመጣውን እቀበላለሁ። የምትገርፈኝም ከሆነ ግረፈኝ፣ ችግር የለውም። ግን አስታውስ፣ እውነት ተናግሬ ከገረፍከኝ እውነት ጠፋች ማለት ነው። እውነት መናገር ሊያሸልም ነው የሚገባው። ስለዚህም ሸልመኝ። የፈለገው ቢመጣ እውነት መናገሬን እንድቀጥል ሸልመኝ። ትክ ብሎ አየኝና በጣም ብልጥ ነህ ግን አለኝ። እሱም በፊትም የምታውቀው ነገር ነው። ይልቅ አታረሳሰኝ፣ ሽልማቴን ወዲህ በል። እውነት ተናግሬ ያለው ሽልማቴን ስጠኝ። እናም መስጠት ነበረበት። 1 ሩፒ ሰጠኝ። ያኔ 1 ሩፒ ማለት አሁን 25 ሩፒ ማለት ነው። በ1 ሩፒ ግማሽ ወር መኖር ይቻላል። ያኔ ሂድና የምትፈልገውን ግዛ አለኝ። አስታውስ አልኩት አባቴን፣ ውሸት ተናገር ካልከኝ ውሸት ተናገር እንዳልከኝ ነው ሄጅ የምናገረው። ውሸት አልተናገርኩም። እናም ከራስ ጋር የሚጣረስ ነገር በተናገርክ ቁጥር ለእኔ ሽልማት መስጠት አለብህ። ስለዚህ መዋሸት አቁም። እናም ያን ሰውዬም ካልፈለግከው በቀጥታ መንገር አለብህ። ጊዜ እንደሌለህና የእሱን ተደጋጋሚና ሰልቺ ወሬ መስማት እንዳንገፈገፈ ንገረው። ለምንድን ነው የምትፈራው? ለምን ብለህ ትዋሻለህ? ምን ላድርግ፣ ሰውየው ምርጥ ደንበኛዬ እኮ ነው አለ አባቴ። አባቴ የሚያምር የልብስ መሸጫ ሱቅ ነበረው። እናም ደግሞ ይሄ ደባሪ ሰውዬ በጣም ሀብታም ነው። ለቤተሰቡ፣ ለጓደኞቹ፣ ለዘመዶቹ ብዙ ልብስ ከአባቴ ይገዛል። በጣም ቸር ሰው ነው። ደባሪነቱ ብቻ ነው ችግሩ እንጂ ደግ ሰው ነው ሰውየው። ማለቂያ የሌለው ወሬው ብቻ ነው ሰውን ሁሉ ያስመርረው። ስለዚህም አባቴ እንዲህ አለኝ፣ ምንም አሰልቺ ሰው ቢሆን ወሬው መቁረጫ ባይኖረው ምን ማድረግ እችላለሁ? እችለዋለሁ። ምክንያቱም ምርጥ ደንበኛዬ ነዋ፣ ላጠው አልፈልግም። የአንተ ችግር ነዋ፣ የእኔ ችግር አይደለም አልኩት አባቴን። እና እሱ የአንተ ምርጥ ደንበኛ ስለሆነ ትዋሻለህና አብሬ ልዋሽ? አላደርገውም። እንደውም ይኸውን ያልከኝን ለእሱ ለራሱ ነው የምነግረው ብዬ ስወጣ ምን አለ አባቴ፣ ወዴት ነው የምትሄደው? ቆይ ጠብቀኝ። አልጠብቅም። ምክንያቱም ገና ለገና ምርጥ ደንበኛ ስለሆነ ብቻ በእሱ አሰልቺ ወሬ እንደምትጠበስ አሁኑኑ ልነግረው ይገባል። አሁኑኑ ነው ሄጄ የምነግረው። ስመለስ ሽልማቴን አዘጋጅ፣ ተጠብቀኝ። በጣም አስቸጋሪ ነ ምርጡን ደንበኛዬ ልታሳጣኝ ነው ማለት ነው። እና ደግሞ በዛ ላይ ሽልማት ልሰጥ ነው ማለት ነው። አይሆንም፣ እንዳትነግረው ጮኸ አባቴ። ግን ሄጄ ነገርኩት። እናም 2 ሽልማት አገኘው። አንደኛው ከዛ ደባሪ ሰውዬ ነው። ምክንያቱም
እውነት መንግዚም ልትሸለም ይገባታል። ስለዚህም ሽልማት ስጠኝ፣ ምክንያቱም አባቴን ምርጡን ደንበኛውን ያሳጣሁት አልኩት። አቀፈኝና 2 ሩፒ ሰጠኝ። እናም እንዴ አልኩት፣ ልብ አድርግ፣ ከአባቴ ሱቅ ልብስ መግዛት ማቆም የለብህም። እናም ደግሞ በወሬ አታሰልቸው። ማውራት ከፈለክ ለግድግዳው ለዛፎቹ ለምን እንደሆነ ማታወራው? መላው ዓለም አለልህ፣ ለምን እንደሆነ ሰዎችን መታሰቃየው? በርን ዘግተ ለራስ እንዳታወራ ይከለከልሃል? የለም እንዴ? ቤትን ጥርቅም አርገ ዘግተ ለራስ ማውራት ይችላልኩ። ከዛ አንተው ራሱ ይደብራሃል። አየ ሰዎችም አባቴም እንደዚህ ነው የሚደብራቸው። እሺ እናም ለአባቴ ምንም አትጨነቅ አልኩት። እይ ካንተ 1 ሩፒ ያገኘው አይደለ? ከዛ ደባሪ ሰውዬ ደግሞ 2 ሩፒ ያገኘው። አንተ ጋር 1 ሩፒ አለኝ አስተውስ። አዎ መስጠት አለብህ፣ ምክንያቱም እነ ተናገር ያለውዋ። ደግሞ ምንም አትጨነቅ፣ ከበፊቱ የተሻለ ምርጥ ደንበኛ አድርጌዋለሁ። እናም ካሁን በኋላ በወሬው ያስቸግርህም፣ ልብሱን ገዝቶ ውልቅ ነው የሚልልህ። በወሬ እንደማያሰለች ቃል ገብቶልኛል። ተአምር ነው የሰራኸው አለኝ አባቴ። ከዛን ቀን በኋላ አባቴን በወሬ መነዝነዙን አቆመ። ከስንት አንዴ ቢመጣ እንኳ ሰላም ብሎ 1-2 ደቂቃ እንደምናችሁ ብሎ መሄድ ነው። ከአባቴ ሱቅ ግን ልብስ መግዛቱን እንደ በፊቱ ቀጠለ። እናም አባቴን እንዲህ አለው፣ በልጅ ሳቢያ ነው ከአንተ ልብስ መግዛት የቀጠልኩት እንጂ ስሜቴ ይቆስል ነበር። ግን ያ ትንሽ ልጅ ሁለቱንም ማድረግ ችሏል። አንተን በወሬ እንዳላሰለቻ አደረገኝ። ከዛም ከአባቴ ሱቅ ልብስ መግዛት እንዳታቆም አለኝ የሚለው ደንበኛው አንተና አለኝ። እናም ከእኔ ላይ 2 ሩፒ ተቀበለኝ። የሚያስደነግጥ ነገር ነው የተናገረኝ። ማንም ሰው እስከ ዛሬ ደፍሮ ደባሪ ሰውነ አሰልቺ ነ ብሎ የነገረኝ አልነበረም። ሰውየው የመንደራችን ሀብታም ሰው ነው። በመንደራችን ከዚህ ሰውዬ ጋር ያልተሳሰረ ሰው የለም። አንዱ ብር ይበደረዋል፣ ሌላው ደግሞ የዚህን ሰውዬ መሬት ተበድሮ ያርሳል። የመንደራችን ሀብታምና ባለ ብዙ መሬት ነው። እያንዳንዱ ሰው ከሱ የሆነ ነገር ወስዷል ወይም ይጠብቃል። ስለዚህም ማንም ወረኛ ነ፣ ደባሪ ነ፣ አሰልቺ ሰው ነ ያለው አልነበረም። እናም በጣም ነው የደነገጥኩት። ክውን ያልኩት ግን እውነት ነው። ደባሪ ወረኛ መሆኔን አውቀዋለሁ። በራሴው ሐሳብ አበሳይን የማይ ሰው ነኝ። ስለዚህም በራሴው ሐሳብ ስጨነቅ ሐሳቤን ለመርሳት ሰው ጋር ሄዳለሁ። ደግሞስ እንዴት ይጠፋኛል? የራሴው ሐሳብ ከደበረ ሌላውም እንደሚደብረው ግልጽ ነው። ግን ደግሞ ሁሉም ከኔ የሆነ ግዴታ ስላለበት ይፈራል። ይሄ ልጅ ብቻ ነው ከኔ ምንም ግዴታ ስለሌለበት ስለማይፈራ፣ ምንም ይመጣብኛል ብሎ ስለማያል ልክ ልኬን ነገረኝ። ደፋር ነው። እንደዛ አስደንግጦኝ ጭራሽ ሽልማት ስጠኝ አለኝ። እውነትን ካልሸለምክ ውሸትን እያበረታታ ውሸትን እየሸለምክ ነው ማለት ነው አለኝ። ምን ማድረግ እችላለሁ? ሰጠሁት፣ ሸለምኩት። እና ማኅበረሰብ እብደት ውስጥ የገባው በዚህ ምክንያት ነው። ሁሉም እውነተኛ እንድትሆን ይሰብካል፣ ግን ደግሞ ለእውነተኝነት ማንም የሚሸልም የለም። ስለዚህም በሰው ልጅ ስነ ልቦና ላይ ስንጥቅ ተፈጥሯል። የሰው ልጅ ነፍስ ለሁለት ተወጥራለች። የሰው ልጅ ለሁለት ተከፍሏል። ጸጉሬን ቆረጥከኝ አይደል? ይቆጫል። ምን ማለት ነው ይቆጫል ማለት? በቃ እንግዲህ ይቆጫል ብያለሁ፣ ይቆጫል። የመጀመሪያዎቹ 7 ዓመታት ለሕይወታችን እጅጉን ወሳኝ ናቸው። ከዚያን ጊዜ በኋላ መቼም ያን ዕድል ዳግም አታገኙትም። እነዛ 7 ዓመታት 70ዎቹን ዓመታት ይወስናሉ። የሕይወቴ የመሠረት ድንጋይ የሚጣለው በእነዛ 7 ዓመታት ነው። እናም በጣም በሚገርም የነገሮች መገጣጠም በነዛ 7 ዓመታት ከወላጆቼ ተርፌያለሁ። እስከ 7 ዓመቴ ወላጆቼ ጋር አልኖርኩም። ያለ አንዳች ተጽዕኖ የፈለግኩትን እያደረግኩ በአያቶቼ ፍቅር ረስርሼ ነፃነቴ ቅንጣት ሳይነካ አያቶቼ ዘንድ ነበር የኖርኩት። እናም ከ7 ዓመቴ በኋላ ወላጆቼ ጋር ስመጣ ሙሉ ለሙሉ በራሴ የምመራ ነፃ ሰው ሆኛለሁ ማለት ይቻላል። በራሴው ሰማይ ላይ እየበረርኩ ነው። ክንፎች እንዳሉኝ አውቄያለሁ። በራሴው ክንፍ ለመብረር የማንንም እርዳታ እንደማያሻኝ አውቄያለሁ። መላው ሰማይ የራሴ መሆኑን ተረድቻለሁ። እና ከሰው ምን እፈልጋለሁ? ምንም። የማንንም ምሪት ጠይቄ አላውቅም። እናም የትኛውንም ምክርና ምሪት አሻፈረኝ እንዳልኩ ነው። ይሄ ድፍረት ነው። እኔ በራሴ ማወቅ ያቅተኛል? ምክር የምትሰጡኝ አቅጣጫ የምትጠቁሙኝ በበጎ ተነሳስታችሁ መሆኑ ይገባኛል። ለዛ አመሰግናለሁ። ግን አንድ ያልተረዳችሁት ነገር አለ። በራሴ ማድረግ እችላለሁ። እድሉን ስጡኝ፣ አሳያችኋለሁ። እድሉን ብቻ ስጡኝ፣ ብቃቴን ታያላችሁ። ጣልቃ አትግቡብኝ እንዳልኩ ነው። በመጀመሪያዎቹ 7 ዓመታት በጣም የለየልኝ ግላዊ ለራሴ በራሴ ማስብ ሰው ሆኛለሁ። ከዚያም በኋላ እኔን መመለስ አልተቻለም። ከእኔ ጋር አጓጉል ጨዋታ መጫወት የማያዋጣ ሆነ።
ቀስ በቀስ ሁሉም እየተረዳው መጣ። ወደ ቤት ምገባው በአባቴ ሱቅ አልፌ ነበር። ምክንያቱም የቤተሰባችን መኖሪያ ከአባቴ ሱቅ ጀርባ ነበር። ስለዚህም ሁሌ ወደ ቤት ስገባ ከቤትም ስወጣ በአባቴ ሱቅ አልፌ ነው። እናም ደግሞ ዝም ብዬ አይደለም ማልፈው፣ ስገባም ስወጣም አይኔን ጨፍኜ ነው። ይሄ እንግዳ ነገር ነው ይላል አባቴ። ከውጭ ወደ ቤት ስትገባም ሆነ ከቤት ስትወጣ 4 ሜትር የሚሆን ርቀት ነው፣ ግን ሁሌ አይነን ጨፍነን ነው የምትወጣው የምትገባው። ምን የሚሉት አባዜ ነው ደግሞ ይሄ? ሱቁን ማየት ስለማልፈልግ ነው። አንተን እንዳጠፋ እኔንም እንዲያጠፋኝ አልፈልግም። ፈጽሞ ማየት አልፈልግም። ምንም አይነት ፍላጎት የለኝም። ማየት ራሱ ያስጠላኛል አልኩት። በዛ ከተማ ውስጥ ካሉ እጅግ የተዋቡ የጨርቃጨርቅና የልብስ ሱቆች መካከል አንዱ ነው። ምርጥ ምርጥ ልብሶች አሉት። እኔ ግን አይኔን ጨፍኜ ነው የማልፈው። ማየት አልፈልግም። እስቲ አሁን አይንን ብትከፍት ምን እንዳትሆን ነው ይላል አባቴ። አአ አይታወቅም፣ ሐሳቤ ሊሰረቅ ይችላል። ምንም ነገር ሐሳቤን እንዲሰርቀኝ አልፈልግም እለዋለሁ። ያኔ ሊሳለው ልክ እንደ ሴት ልጆች ጸጉሬ ረጅም ነበር። ህንድ ውስጥ ወንድ ልጆች ያን ያክል ጸጉራቸውን አያሳድጉም፣ ቢያንስ ያን አይፈቀድም ነበር። እናም ያን ረጅም ጸጉሬን ለቅቄ አይኔን ጨፍኜ የአባቴን ሱቅ አቋርጬ ስወጣና ስገባ የአባቴ ደንበኞች እንዴ ይህች አይኗን ጨፍና የምትገባና የምትወጣ ሴት ልጅ የማን ናት ሲሉ ታፈረ። ምን ላድርግ አልሰማኝ አለ ይላል አባቴ። በጣም ተበሳጭቷል። መበሳጨት አይገባህም። አንድ ሰው ወንድ አለኝ ሴት ምን ችግር አለው? መብቱ ነው ይበል። እኔ ላይ ምን ለውጥ ያመጣል? ምንም። እሱ ግን ወንድ ልጁ ሴት ስለተባለ በጣም ተናዷል። ተራ ሐሳቤ እኮ ነው። ህንድ ውስጥ ወንድ ልጅ ሲወለድ ደስታ ነው፣ ጭፈራ ነው፣ ጮቤ ነው የሚረግጠው ቤተሰቡ። ለጎረቤት ሁሉ ጣፋጭ ይታደላል። ሴት ልጅ ከተወለደች ግን ምንም የለም። ምንም ሰፈሩ ጸጥ ካለ፣ ምንም ታምቡር፣ ምንም ጭብጨባ፣ ምንም ከበሮ ካልተደለቀ ወዲያው ይገባችኋል። ሴት ልጅ ነች የተወለደችው ማለት ነው። እናም ማንም ሄዶ የሚጠይቅ የለም፣ ምክንያቱም ቤተሰቡ እንደ ስድብ ነው የሚቆጥረው። አንተም ሄዳ አትጠይቅም፣ እነሱም ሴት ልጅ ወለድን አይሉህም። እንዲሁ ግን ያስታውቃሉ። አባት ፊቱን ጥሎ አኩርፎ ከተቀመጠ በቃ ሴት ልጅ ነች የተወለደችው ማለት ነው። እናም አባቴ እንዲህ አለ፣ እንዴ ወንድ ልጅ አለኝ፣ ሴት ልጅ በመውለዴ በንዴት የተቃጠልኩት ሳያንሰኝ። አንድ ቀን ግን በጣም ተናደደ። ምክንያቱም እንዴ እች አይኗን ጨፍና ወደ ቤት የገባችው ያንተ ልጅ ነች ብሎ የጠየቀው ሰው በጣም የተከበረ ሰው ነበር። የአውራጃው ግብር ሰብሳቢ ነው ሰውየው። ሰውየው ሱቅ ውስጥ ተቀምጦ እንደ ልማዴ አይኔን ጨፍኜ ስገባ፣ እንዴ የማን ልጅ ነች እቺ ደግሞ አይኗን ጨፍና የምትገባው? እንዴ ምንድን ነው ነገሩ? ልብሱ የወንድ ልብስ ነው፣ ብዙ ኪሶች አሉት፣ ኪሶች ውስጥ ደግሞ ብዙ ድንጋዮች። እንዴ አለ። ያኔ ልጅ ሳለው ልብሶቼ ብዙ ኪሶች ነበራቸው፣ ትልልቅ ኪሶች። እነሱስ ደግሞ ከወንዝ የምሰበስባቸው የሚያማምሩ የተለያየ ቀለም ያላቸው ድንጋዮች፣ ጠጠሮች ሞልቼ ነው የምዞረው። ማታ ስተኛ ድንጋዮችንና ጠጠሮችን ከኪሴ አውጥቼ አልጋ ሥር አስቀምጣለሁ። ጠዋት ስነሳ ኪሴ ውስጥ ከትቼ እወጣለሁ። አሁን ይሄ ሁሉ ጠጠርና ድንጋይ ምን ይሠራልሃል? ይላል የፈረደበት አባቴ። ምንም አያገባህም። አንተ ካዝናውስ የምትሰበስበው ብርና ሳንቲሞች ምን ይሠራልሃል? እንዴ እሱማ ገንዘብ ነው ሲል፣ ይሄም የኔ ገንዘብ ነው እለዋለሁ። ምን ይበል ጭጭ። እናም አባቴ ምን ላድርግ አለ ለሰውየው። ተቃጠል ሲለኝ ነው። እሱማ ወንድ ነው፣ ሴት አይደለችም። ዛሬ ግን ይሄ የሚያሰድበኝን ጸጉሩን ካልቆረጥኩት እኔ አይደለሁም። አሁንስ በቃኝ አለና ጨርቅ በሚቆርጥበት መቀስ ጸጉሬን ቆረጠኝ። ምንም አላልኩም። አባቴ ፈራ። ምን ነው ዝም አልካለኝ? ያውቀኛላ ዝም እንደማልል። አሁን ባደረግከው ነገር ይቆጭሃል አልኩት። ምን ማለት ነው ይቆጭሃል ማለት? ምን ልታደርግ ነው አለ አባቴ። በቃ እንግዲህ ይቆጭሃል ብያሃለሁ፣ ይቆጭሃል። ወዲያው ቤታችን ፊት ለፊት ወዳለው ጸጉር አስተካካይ ሄድኩና ጸጉሬን ላጨኝ አልኩት። ጸጉር አስተካካዩ በጣም የምወደው የሚያምር ሰውዬ ነው። ሱሰኛ ነው፣ የኦፒየም ሱሰኛ። ምርጥ ሰው ነው፣ ግን አንዳንዴ የአንዱን ጉንጭን ጺም ላይቶ ሌላኛውን ረስቶ ጥሎ ሊሄድ ይችላል። አንተ ጸጉር ማስተካከያ ወንበር ላይ ተቀምጠ አንገቱ ዙሪያ ጨርቅ ብቴ ታስሮ ግማሽ ጉንጭ ተላይቶ፣ እሱ ግን የለም። ተነስተ እንዳትፈልገው ማንም የሄደበትን የሚያውቅ የለም። ደግሞ ጉንጭ ግማሹ ተላይቷል። እንዴት ብለ በጣም አስቸጋሪ ሰው ነው። እኔ ግን ብቸኛ የምወደው ሰው እሱን ነው። ጸጉር ሲያስተካክል ሰዓታት ነው የሚፈጀው። በዛ ጊዜ ውስጥ በዓለም ካሉ ነገሮች ጋር የማይገናኙ 1001 ነገሮች ሊነግር ይችላል። በጣም ነው የሚመቸኝ፣ እወደዋለሁ አወራሩ። እናም ከሱ ሰውዬ ነው ናቱር፣ አዎ ናቱር ነው ስሙ። ከሱ ሰውዬ ነው የሰው ልጅ አንጎል እንዴት እንደሚሠራ የተረዳሁት። አዎ ለመጀመሪያ ጊዜ ከሰው ልጅ አንጎል አሰራር ጋር የተዋወቅኩት በሱ ነው። ምክንያቱም አስመሳይ ሰው አይደለም። በጭንቅላቱ የመጣለትን ነገር ሁሉ ነው የሚያወራው። ለነገሩ በጭንቅላቱና በአፉ መካከል ምንም አይነት ልዩነት የለም። በአእምሮ የመጣውን ሁሉ ያወረዋል። በአእምሮ ከአንድ ሰው ጋር ከተጣላ ወዲያው ድምፁን ጮክ አድርጎ መሳደብ ይጀምራል። ማንም እኮ የለም አጠገቡ፣ ብቻውን እኮ ነው። እኔ ብቻ ነኝ ከማን ጋር ነው የምትጣላው አልለው። ስለዚህ በጣም ነው የሚወደኝ። በጣም ከመውደዱ የተነሳ እሱ ጋር ጥፍሬ ለመቆረጥ ሲሄድ አስከፍሎኝ አያውቅም። የዛለት ሄድኩና ካካ አልኩት። ካካ ነው የምንለው።
ካካ ማለት አጎት ማለት ነው። ዛሬ የኔና ያንተ ጓደኝነት ይለይለታል አልኩት። ምን ነው አለኝ። ካካ ዛሬ ከቀልብ ከሆንክ ጸጉሬን ሙልጭ አርገላጨኝ ስለው ምን ችግር አለው አለኝ። ከቀልቡ አይደለም ማለት ነው። ቢሆን ኖሮ እምቢ ላይ ነበር። ምክንያቱም ህንድ ውስጥ አንድ ሰው ጸጉሩን የሚላጨው አባቱ ሲሞት ብቻ ነው። እናም በደንብ አድርጎ ይሄን ኖፒየም ወስዷል። ምንም ሳያንገራግር ጸጉሬን ሙልጭ አርጎላጨኝ። በጣም ጥሩ አልኩኝ። እኔም ወደ ቤት ስመጣ አባቴ አየኝና ምንድን ነው አለኝ። ምንም ጸጉሬን በመቀስ ቆረጥከው፣ እኔም ትንሽ አሳጠርኩት። ችግር የለውም መልሶ ያድጋል፣ ምንም የሚያሳስብ ነገር የለም። ካካ ደግሞ ፈቃደኛ ነበር። ላጨኝ አልኩት። እሺ አለኝ። ምንም አላስከፈለኝም፣ በነጻ ደንበኛ በሌለ ሰዓት መምጣት ትችላለህ፣ ከፈለግ ጸጉሬን ሙልጭ አድርጌ ላጨሃለሁ፣ ሂሳብ አታስብ፣ አላስከፍልም ብሎኝ ነበር። ስለዚህ በነጻ ስለተላጨው አታስብ። እኔ ካካ ነጻ ደንበኛ ነኝ፣ ምክንያቱም ማንም የሚሰማው የለም፣ ብቸኛ የምሰማው እኔ ነኝ። ግን ይሄ ያደረግከው ነገር ችግር እንደሚያመጣብኝ ጠፍቶ ነው አለ አባቴ። ወዲያው ችግሩ መጣ። አንዴ አባቴ ደንበኛ መጣና፣ እንዴ ምን ተፈጠረ? እንዴ የዚህ ልጅ አባት ሞተ እንዴ አለ። ሆሆ አለ አባቴ፣ ሴት ብትሆን ይሻለኝ ነበር። አሁን እኮ ገደልከኝ፣ ሞትኩ እኮ። በፍጥነት ይሄ ጸጉር ማደግ አለበት። በላሁኑኑ እዛ የኦፒየም ሱሰኛ ካካ ጋር ሂድና ጸጉር በቶሎ የሚያሳድግ ቅባት እንዳለው ጠይቀው። እኔ ነኝ ጥፋተኛው። አሁንማ በቃ መላው ከተማ እንደ ሞትኩ ነው የሚያስበው። አንተ ደግሞ የማትደርስበት ቦታ የለም፣ መላው የከተማው ሰው ግልብጥ ብሎ ነው የሚመጣው። እናም የከተማው ሰው አባቴ ሞቷል እያለ እየተጠራራ መጣ። እኔ ደግሞ የማልሄድበት ቦታ የለም። ሰዎች መላጣዬን ሲያዩ የፈጣሪ አለ አባት ሞተ እንዴ ይሉኛል። ይሆናል እላቸዋለሁ። እና ታዲያ ጸጉሬን ዝም ብዬ ላጫለሁ? ሰዎች ወደ እኛ ቤት ይጎርፉ ጀመር። ምሽት ላይ ቤት ስመጣ የከተማው ሰው ግልብጥ ብሎ መጥቶ አባቴ እራለሁ አልሞትኩም ይላል። ያ የመጨረሻ ሆነ። አባቴ ከዚያን ጊዜ በኋላ ምንም ነገር አድርጎኝ አያውቅም። እንደፈለግኩን ምንም ነገር አላድርግህም አለኝ አባቴ። ምክንያቱም አንተ ላይ የሆነ ነገር ማድረግ ማለት የባሰ መከራ መጥራት ነው። ምንም ነገር አልጠየቅኩም፣ የራሴን ነገር ነው ያደረግኩት። አንተውን አላስፈላጊ በሆነ መልኩ በሥራዬ ውስጥ ልቅ ያልክብኝ አልኩት። ኮፍያ ግዴታ አይደለም ጭንቅላት እንጂ። መላ ሕይወቴን ከልጅነት እስከ ዩኒቨርሲቲ ባልታዘዝም ባይነቴ እንደተወገዝኩ ነው የኖርኩት። እኔም አልታዘዝም ባይሆኜ ሳይሆን በራሴው አእምሮ የቱ ትክክል እንደሆነ ምን ማድረግ እንዳለብኝ መርምሬ ማወቅ ስለምፈልግ ነው። እናም ራሴው አስቤ ለመወስነው ኃላፊነቱን ወስዳለሁ። ከተሳሳትኩ የራሴው እንጂ የማንም ጥፋት አይሆንም። በሰው ሐሳብ ተመርቼ ያንን ሰው መርገም አልፈልግም እላለሁ። ለወላጆቼ፣ ለአስተማሪዎቼ፣ ለፕሮፌሰሮቼ ግን አስቸጋሪ ነበር። ትምህርት ቤት ሳለሁ ኮፍያ ማድረግ ግዴታ ነበር። እኔ ግን ኮፍያ ሳላደርግ ነበር የገባሁት። ወዲያውኑ አስተማሪው ኮፍያ ማድረግ ግዴታ መሆኑን አታውቅም አለኝ። ኮፍያ ማድረግ ግዴታ ሊሆን አይችልም አልኩት። ጭንቅላት ላይ የሆነ ነገር ማድረግ አለማድረግ እንዴት ነው ግዴታ የሚሆነው? ጭንቅላት ግዴታ ነው፣ ኮፍያ ግን ግዴታ አይደለም። እኔ ጭንቅላት ይዤ ነው የመጣሁት። ምናልባትም አንተ ኮፍያ ብቻ ይዘህ ይሆናል የመጣኸው። ለየት ያልክ ልጅ ነህ አለኝ አስተማሪው። በትምህርት ቤቱ የሥነ ሥርዓት ሕግ ላይ ኮፍያ ያላደረገ ልጅ ወደ ትምህርት ቤቱ እንዳይገባ ተደንግጓል። ሕጉን መቀየር ነው አልኩት። ሕጉን የጻፉት ሰዎች ናቸው፣ እግዚአብሔር አይደለም። ሰዎች ደግሞ ይሳሳታሉ። አስተማሪው የሚሰማውን ነገር ማመን አልቻለም። ምንድን ነው ችግር? ቆይ ለምንድን ነው እንደ ሌላው ተማሪ ኮፍያ የማታደርገው? እኔ ጉዳይ ከኮፍያ ጋር አይደለም አልኩት። ኮፍያ ማድረግ ለምን ግዴታ እንደሆነ ነው ማወቅ የፈለግኩት። ምክንያቱም ኮፍያ ማድረግ ምን ጥቅም እንደሚያመጣ ማወቅ ፈልጋለሁ። አንተም ማታውቅ ከሆነ ወደ ርዕሰ መምህሩ ጋር ወሰደኝና ከእሱ ጋር እነጋገራለሁ። እናም ርዕሰ መምህሩ ጋር ወሰደኝ። ህንድ ውስጥ ቤንጋሊዎች ወይም የቤንጋል ሰዎች በጣም ብልህ በመሆን ነው የሚታወቁት። ኮፍያ ደግሞ አያደርጉም። አሉላችሁ ደግሞ የፑንጃብ ሰዎች፣ ፑንጃቢዎች ምንም የማያውቁ ጅሎች፣ ቀላል ሰዎች ናቸው። እናም ደግሞ ጭንቅላታቸው ላይ ትልቅ ጥምጣም ጠርባን ያደርጋሉ። እናም ለርዕሰ መምህሩ እንዲህ አልኩት፣ ተመልከት እስቲ ሁኔታውን። ቤንጋሊዎች ኮፍያ አያደርጉም፣ ግን ደግሞ በሀገሪቱ ውስጥ አሉ የሚባሉ ብልሆች እነሱ ናቸው። ፑንጃቢዎች ደግሞ ኮፍያ ማድረግ ብቻ ሳይሆን ትልቅ ጥምጣም ነው ጭንቅላታቸው ላይ የሚያደርጉት። እናም ምንም ብልህነት የሌለባቸው ሰዎች መሆናቸውን ታውቃለህ። ስለዚህም እንደውም ጭንቅላት ላይ የሆነ ነገር መጠምጠም የአእምሮ ብቃትን ስለሚቀንስ አጓጉል ነገር ውስጥ መግባት አልፈልግም። ርዕሰ መምህሩ በጽሞና አዳመጠኝና ልጁ አደገኛ ልጅ ነው። አንድ ነገር ከያዘ በቀላሉ የሚለቅ ልጅ አይደለም። ግን ደግሞ የሚናገረው ነገር ትርጉም ያለው ነገር ነው። አስቤው አላውቅም ነበር፣ ግን ልጁ ያለው ነገር ትክክል ነው። ስለዚህ ከአሁን ወዲያ የሕጉን ግዴታነት ሽረን የፈለገ ያድርግ ያልፈለገም ይተወው። ምክንያቱም ትምህርት ቤቱ የተመሠረተው ለማስተማር ነው። ኮፍያ ማድረግ ደግሞ ከመማር ማስተማር ጋር ምንም የሚያገናኘው ነገር የለም።
ስለዚህ የህጉን ግዴታነት ሽረነዋል አለ። አስተማሪው የሰማውን ማመን አልቻለም። ከርዕሰ መምህሩ ቢሮ ስንወጣ እንዴ ምንድን ነው ያደረከው አለኝ። ምንም ያደረኩት ነገር የለም፣ ሁኔታውን ነው በግልጽ ያስቀመጥኩት። አልተናደድኩም፣ አልተበሳጨሁም። ኮፍያ ማድረግ ለመማር ምን ይጠቅማል ነው ያልኩት። እኔ ከኮፍያ ጋር ጸብ የለኝም። ሰው እንዴት ከኮፍያ ጋር ይጣላል? የአእምሮ ብቃትን የሚጨምር ከሆነ አደርጋለሁ። አንድ አይደለም ሁለት ሶስት አራት ኮፍያዎች በኮፍያ ላይ ኮፍያ አደረብ ነበር። እናም ደግሞ በንዴት አይደለም፣ አስረዱኝ፣ አሳምኑኝ ነው ያልኩት። አስተማሪው ያለኝን ቃላቶቹን አሁን ድረስ አልረሳቸውም። መላ ሕይወትን ችግር ውስጥ እንደ ገባ ነው የምትኖረው፣ ከማንም ጋር የምትገጥም ሰው አይደለህም አለኝ። በጣም ጥሩ አልኩት አስተማሪውን። ደደብ ሆኜ ከማንም ጋር ከምገጥም ብልህ ሆኜ ከማንም ብነጠል እመርጣለሁ። ትምህርት ቤት የመጣሁት ልማር ነው። ስለዚህ ብልህ ሆኜ ከማንም ጋር ባልገጥም ችግር የለውም። እባክን እኔን በራሱ ከሚያስብ ሰብአዊ ፍጡርነት ወደ አንዳች የማሽን ተለዋጭ አካል፣ ወደ አንዳች ብሎንነት ልትለውጠኝ አትሞክር። እናም ከቀጣዩ ቀን ጀምሮ ኮፍያ የሚባል ከትምህርት ቤቱ ጠፍቶ የአስተማሪ ብቻ ኮፍያ አድርጎ መጣ። መላው ተማሪው፣ አስተማሪው፣ ርዕሰ መምህሩ ጭምር ሕጉ በመነሳቱ ኮፍያ ሳያደርጉ መጥተው እሱ ብቻ ኮፍያ አድርጎ ሲታይ ጅል መስሎ ቁጭ። አሁንም ቢሆን እኮ ጊዜ አለህ አልኩት። እጄ ኮፍያውን አውልቀ ኪስ ውስጥ ማድረግ ትችላለህ። እናም እንዳልኩት አደረገ። እውነትህን ነው፣ እኔ ብቻ ምን በወጣኝ? ሁሉም ኮፍያ አላደርግም ካለ እኔ የምን ቤት ነኝ ሕጉን የማከብረው? ሕጉን እኮ ያወጣ ነው እኛው ነን። ያለምንም ጩኸት፣ ያለምንም ንዴት መቀየር በፈለግን ጊዜ መቀየር እንችላለን። በእያንዳንዱ ነገር ላይ በብልህነት ተነጋግረን መቀየር ሲያስፈልግ መቀየር ነው አልኩት። ስለዚህም አለመታዘዝ ወይም ዲስኦቢዲየንስ ስል መታዘዝን ባለመታዘዝ መቀየር ማለት አይደለም። ያ ምንም ለውጥ አያመጣም። አለመታዘዝ የሚለውን ቃል የተጠቀምኩት በሕይወታችሁ ጉዳይ ላይ ወሳኝ ሁኑ ለማለት ነው። ይህም ትልቅ ጥንካሬ ይቸራል። ምክንያቱም የቱንም ነገር ብታደርጉ ከድርጊታችሁ ጀርባ ጠንካራ ምክንያት ይኖራችኋል። ዩኒቨርሲቲ እንደገባው የዩኒቨርሲቲው ምክትል ቻንስለር የጠየቀኝ የመጀመሪያው ጥያቄ ለምንድን ነው ጺምንና ሪዝን የምታሳድገው ነበር። ደግሞም እንዲህ ብሎ ቢጠይቅ አይፈረድበትም፣ ማንም ተማሪ ጺሙንና ሪዙን አያሳድግማ። አንተ ጋር የመጣሁት ስኮላርሺፕ ለመጠየቅ ነበር አልኩት ምክትል ቻንስለሩ። ቢሆንም ግን ስኮላርሺፑ ይቀራል እንጂ ይህን ያጋጠመኝን የክርክር ዕድልማ እንዲያመልጠኝ አልፈልግም ስለው፣ ምን ማለት ነው አለኝ። ማለቴ ለምን ጺምህንና ሪዝህን እንደምትላጭ ልትነግረኝ ትችላለህ? እኔ ምንም ያደረግኩት ነገር የለም። ጺሜና ሪዜ ራሳቸውን ያደጉት፣ አልኮተኮትኳቸውም፣ ውሃ አላጠጣኋቸውም፣ ራሳቸውን የበቀሉት። አንተ ግን የሆነ ነገር አድርገሃል። እንዲያድጉ አልተውካቸውም። በቀን ሁለቴ ትላጫለህ። ይህን ነገር ለምን እንደምታደርግ የመግለጽ ግዴታ ያለብህ አንተ ነህ እንጂ እኔ አይደለሁም። ለምንድን ነው የምትላጭ እስቲ ንገረኝ። መቼም አስቤው የማላውቀው ነገር ነው። ሁሉም ሰው ስለሚያደርገው ነው እኔም ማድረግ የጀመርኩት አለ። ይህ የብልህ መልስ አይደለም። በደንብ አስብበት። በየቀኑ እየመጣው በርህን እያንኳኳው እጠይቅሃለሁ። መላቀቅ የለም። መልሱን እስክታገኝ ድረስ በየቀኑ እየመጣው እንዴት ነው መልሱን አገኘኸው እልሃለሁ። መልሱን ካገኘኸው እኔም ከዛን ቀን ጀምሮ መላጨት እጀምራለሁ አልኩት። ሦስት ቀን ብቻ ነው ቢሮ የሄድኩት። በአራተኛው ቀን ይቅርታ አድርግልኝ አለኝ። እንቅልፌን ያሳጣኸኝ። ቀኑን ሙሉ ሐሳቤ ስለ ጺምና ስለ ሪዝ ሆኗል። ቀኑን ሙሉ ከአሁን አሁን መጥቶ በሬን አንኳኳ እያልኩ በርበሩን ሳይ ነው የምውለው። እንደውም አንዳንዴ በሩ የተንኳኳ መስሎኝ ስከፍት ማንም የለም። የሌለ ነገር ማሰብ ጀመርኩ እንዴ? በቁሜ መቃዠት እያልኩ ነው። በጣም ነው ያስፈራኸኝ። ስኮላርሺፕህን ወስደህ ሂድልኝ። የምትፈልገውን ነገር ማድረግ ትችላለህ እንዴ? ጺሙም ሪዙም ያንተው ነው። አላስፈላጊ ጥያቄ በመጠየቄ ይቅርታ። እንዲህ በቀላሉማ አንላቀቅም። መላጨት ማቆም አለብህ። አለበለዚያ በየቀኑ እየመጣው በርን አንኳኳለሁ። መልስን ልትሰጠኝ ይገባል። የፈጣሪ አለ አለ ምክትል ቻንስለሩ። እንዴ ሊሰጥህ የማይገባውን ስኮላርሺፕ እየሰጠው ነው። ምክንያቱም የዚህ ዩኒቨርሲቲ ተማሪ አይደለም፣ ከሌላ ዩኒቨርሲቲ ነው የመጣው። እናም በመመሪያው መሰረት ቅድሚያ የሚሰጠው ከዚህ ዩኒቨርሲቲ ለተመረቀ ተማሪ ብቻ ነው። እኔ ግን መመሪያው አያሳስበኝም። ስኮላርሺፑን እሰጥሃለሁ፣ በሬን እያንኳኳ የምትጠይቀኝን ነገር ግን አቁም። ስኮላርሺፑን ቶ አልኩት። ከፈለክ ለማንም ልትሰጠው ትችላለህ፣ ግን መላጨት ማቆም አለብህ አልኩት። እባክህን ሽማግሌ ነኝ አታስቸግረኝ አለ ምክትል ቻንስለሩ። እንዴ ሰዎች ምን ይሉኛል? መሳቂያ እንደሆነ የምትፈልገው? አልሰማኝ ካልክ ነው እንዲያውም መሳቂያ የምትሆነው። ምክንያቱም ላለፉት አራት ቀናት የሆነውን ሁሉ ለሁሉም ሰው ነው እየሄድኩ የምናገረው አልኩት። አታምኑኝም፣ ሰውየው ስኮላርሺፑን ሰጠኝ እናም ጺሙን ማሳደግ ጀመረ። መላው ዩኒቨርሲቲ ነው የተገረመው። ምክንያቱም ስለ ልብሱ ስለ ጺሙ የሚጨነቅ ሰው ነበራ።
የኦክስፎርድ ዩኒቨርሲቲ የታሪክ ፕሮፌሰር ነበር። እዛ ኦክስፎርድ የታሪክ ትምህርት ክፍል ኃላፊም ነበር። ሁሉም ሰው ምን ነው ምን ተፈጠረ ይለው ጀመር። ምንም የተፈጠረ ነገር የለም ይላል። የተሳሳተ ነገር እያደረኩ መሆኔን የተረዳሁት ምክንያቱም ምንም ምክንያት ማቅረብ አልቻልኩም። ይህ ወጣት ሕይወቴን በምክንያት መኖር እንዳለብኝ አንቅቶኛል። አስመሳይ መስሎ ነዋሪ ነበርኩ። ደግሞ ማንም ያስገደደኝ አልነበረም። እንዲሁ ግን በአስመሳይነትና በታዛዥነት ስኖር ነበር። ጺሜን የምላጭበት ምንም ምክንያት ስለሌለኝ ጺሜን እንዲያድግ ትቼዋለሁ። እናም ይህ ወጣት ትክክል ሳይሆን አይቀርም። አዎ፣ እስቲ ታያችሁ፣ ሴቶች ጺም ቢያበቅሉ ጺማቸውን ቢያሳድጉ። እናም ደግሞ ከባድ አይደለም፣ በመርፌ የሚወጉ ሆርሞኖች አሉ። ከዛ ሴቶች ያን ተወቅተው ጺም ቢያበቅሉ ዓለማችን ምን ልትመስል እንደምትችል አስቡት እስቲ። የተዋበች ዓለም የምትሆን ይመስላችኋል? ወንዶች ጺማቸውን እንደሚላጩት ሁሉ ሴቶችም ጺማቸውን ቢያሳድጉ ምን ሊፈጠር እንደሚችል አስቡት። ጺም ያላት ሴት ለማንም ሰው አስደንጋጭ ነው የሚሆነው። ጺሙን የተላጨ ወንድም ለሴቶች እንዲሁ አስደንጋጭ ነው። ሴቶች ግን መቼም ሁሉን ቻይና ታጋይ ስለሆኑ ነው እንጂ የሚቋቋሙት ነገር አልነበረም። አሁን ሴቶች በጣም ታጋሽና ቻይ ናቸው። ጺም የሌላቸውን ጺማቸውን የሚላጩ ወንዶችን እንኳ ታግሰው ይኖራሉ። ማንም ወንድ ግን ሚስቱ ጺም ቢኖራት ታግሶ ማሳለፍ አይችልም ፈጽሞ። ወይ ከቤቱ ያባረራታል፣ አሊያም ራሱን ያጠፋል፣ ይሻለዋል። በቢሊየን የሚቆጠሩ ሴቶች ግን ጺም አልባ ወንዶችን ታግሰው እየኖሩ ነው። ክብር ለሴቶች። ተፈጥሮ የትኛውንም ነገር ያለ ምክንያት አታደርግም። ጺማቸውን የሚላጩ ወንዶችን ተመልክቻለሁ። ላያቸው ላይ የሆነ ነገር እንደ ቀረ ያስታውቃል። እስቲ ሚላሬፓን ተመልከቱት። ወደ ሚላሬፓ እየጠቆመ ከነ ጺሙ እንዴት ያምር እንደነበር፣ አሁን ግን ጺሙን ተላይቶ ጅል መስሏል። ያን ሁሉ ግርማ ሞገሱን፣ ያን ሁሉ ሳቢነቱን የተገፈፈው። አሁን በብልህነትና በራሳችሁ ብርሃን ኢንተለጀንስ ተመሩ። የሆነ ነገር ሲነገራችሁ ትክክል ነው ወይንስ አይደለም ብላችሁ መርምራችሁ ወስኑ። ያኔ ምንም አይነት የጥፋተኝነት ስሜት አይኖርባችሁም። አለበለዚያ ግን ባታደርጉትም ጥፋተኝነት ይሰማችኋል፣ ብታደርጉትም ጥፋተኝነት ይሰማችኋል። እሺ ብላችሁ ብታደርጉት ታዛዥ አጎብዳጅ መሆናችሁ ይሰማችኋል። አይሆንም ማለት ባለመቻላችሁ፣ ራሳችሁን ባለመሆናችሁ ታፍራላችሁ። ባታደርጉትም ጥፋተኝነት መሰማቱ አይቀርም። ምክንያቱም ምናልባትም ማድረግ የነበረብኝን ነገር ይሆናል ያላደረግኩት ብላችሁ ልታስቡ ትችላላችሁ። እዚህ ሁሉ የሐሳብና የጭንቀት ባሕር ውስጥ መንቦጫረቅ አያስፈልግም። መወሳሰብ አያሻም። ቀላል ሆኑ። የሆነ ነገር ስትባሉ በብልህነት መርምራችሁ ምላሽ ስጡ። እናም በራሳችሁ መረዳት፣ በራሳችሁ ብርሃንና ብልሃት ወስናችሁ የምታደርጉትን ማንኛውንም ነገር አድርጉ። እናም ደግሞ ለድርጊታችሁ ሙሉ ኃላፊነት ውሰዱ። ከዛ ምንም አይነት የጥፋተኝነት ስሜት የሚባል ነገር አይኖርም። የማታደርገው ከሆነ ለምን እንደማታደርገው ለሰውየው ግለጽለት። እናም ምንም ሳትናደድ ግለጽለት። ምክንያቱም ንዴት የሚያሳየው ደካማ ነህ ማለት ነው። የብልህ የሆነ ምላሽ የለህም ማለት ነው። ንዴት ምንጊዜም የደካማነት ምልክት ነው። በግልጽና በቀላሉ ሁሉን ነገር ዘርዝረ ግለጽለት። ምናልባትም ሌላኛው ሰው ትክክለኝነትህን ተረድቶ ሊያመሰግን ይችላል። ምናልባትም ደግሞ የእሱ ሐሳብ ከአንተ የተሻለ ሆኖ ንቃተ ሕሊናህን ከፍ ስላደረገልህ ልታመሰግነውም ትችል ይሆናል። ሐሳቡን ልትቀበል ትችል ይሆናል። በሕይወትህ የሚያጋጥሙን የትኞቹንም አጋጣሚዎች የአእምሮ ብቃትህን፣ የነፍስህን ብርሃን፣ ብልህነትህን፣ ንቃተ ሕሊናህን ለማሳደጊያነት ተጠቀመው። በተለምዶ የምናደርገው ግን እያንዳንዱን አጋጣሚ ለራሳችን ገሃነም መፍጠሪያነት ነው የምናውለው። አንተው ነው የምትሰቃየው። አንተው ነው መከረኛ የምትሆነው። አንተ መከረኛ በመሆን ሳቢያ ደግሞ ሌሎችንም መከራ ውስጥ ትከታለህ። በአንተው መከራ ሌሎችንም ትጠብሳለህ። እናም ደግሞ በጣም ብዙ ሰዎች አንድ ላይ ሲኖሩ ሁሉም አንዱ ለሌላው መከራ የሚፈጥር ከሆነ መከራው እየተባዛ ይመጣል። በዚህ መንገድ ነው መላው ዓለም ገሃነም የሆነው። ወዲያው ሊቀየር የሚችል ነገር ነው ጉዳዩ። መሠረታዊውን ነጥብ ግን መረዳት ያስፈልጋል። ይህም ያለ ብልህነት፣ ያለ እውቀት፣ ያለ ኢንተለጀንስ ምንም አይነት ገነት የለም።